መንፈስ አንድ ሰው ያሳየኛል አንድ ሰው ያሳየኛል ይሄ ሰው ማለት ነው በህልም ነው የምታየው በህልም ነው የምታየው ከኝተ ማለት ነው ልክ በፊኛ አካባቢ ማለት ነው የሆነ ነፍሳት መጥቶ ማለት ነው በአንተ ላይ በኃይል መጥቷል ባለ አቅም ያን ነፍሳት ታጠፋለህ አንተ እንደዚህ ብታረቅ እንደዚህ ብታረቅ ለአንተ እምቢ ብሏል ከአቅም እምቢ ብሏል በጭንቅ ውስጥ አደረክ ግን አልተነቀለም ላንተ መጸለይ ፈልጋለሁ ስራ መምህር ነኝ የትኮና ያለ ልጸልይልህ ጨብጨባችሁን ለጌታ ሲያሰሙ ሃሌሉያ አልተቀየም እኮ ኢየሱስ መጥቷል ሁሉንም ነገር አዲስ አድርጓል በቀጠረው ሰዓት በራሱ ጊዜ በሱ ተገዘተ ሐዘን ትካዜ እሱም ብዬ የምን ጭንቀት እሱም ብዬ ያለ ስጋት ልቀመጥ እንጂ ተለልዬ ጌታ ብዬ የምን ጭንቀት ጌታ ብዬ ያለ ስጋ ልቀመጥ እንጂ ተለልዬ አልዘገየም አልዘገየም እኮ ኢየሱስ መጥቷል ሁሉንም ነገር አዲስ አድርጓል በቀጠረው ሰዓት በራሱ ጊዜ በሱ ተገሰጸ ሐዘን ትካዜ ሃሌሉያ ለሰው የማይቻል እግዚአብሔር ይቻላል እስቲ የተኛው ጉዳይ ይሁን በህልም ያያችሁ ሰዎች አላችሁ በህልም ወይስ ጸልይ ይሁን ወይስ ትቀቡ ይሁን ያያችሁ ሰዎች እናንተ ያያችሁ ነገር ዛሬ ተናግሬ መጸለይ እፈልጋለሁ እስቲ ያያችሁ ሰዎች እንዲህ ይሆናል የመጀመሪያው ማለት ነው በጌታ በኢየሱስም ያያችሁ ነገር ሁሉ ዛሬ ማታ ይፈጸማል አሜን ዛሬ ማታ ይፈጸማል አሜን በህልም በጣም ታግሬ ነው አዎ ምን አይ ጊዜ ነው የሚሆነው በጣም ብዙ ጊዜ ነው አሁን እግዚአብሔር እንዲህ ብሎኛል አንደኛ ሰይጣን ባንተ ላይ ሊያመጣ ያለው ከባድ የሞት መንፈስ ነቅ ይያለው አለኝ አሜን ሁለተኛ ነገር አሁን ዛሬ ትቀበላለህ አሜን ታገለግላለህ አሜን እድሜ ሁሉ የክብር አድርጋለሁ አሜን አንተ ራስን ችለህ እስከምትቆም ድረስ እኔ ካንተ ጋር አገለግላለሁ አሜን ደስታ ሙሉ ይሆናል አሜን ወስነሃል በጣም ተከራክሬ ጽፌያለሁ ወስኛለሁ ምን ለመሆን ለማገልገል ትፈልጋለህ እፈልጋለሁ አንተ የዚህ ሀገር ሰው ነህ አይደለም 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 ዘርጋው ለፊት እጄ አሜን ስሙኝ ስሙኝ በል ስሙኝ እኔ ከዚህ በኋላ አደገኛ ነቢ ሆኜ እገለጣለሁ በደንብ ስሙኝ በል እስኪ እድገሙ ስሙኝ በደንብ ስሙኝ በኢትዮጵያ ምድር ነቢ ደረጃ ሊነሳ ነው ክብር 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 Hallelujah. Mashata korajena tekama masapla. Tengidi bola estende. Ine yallo? Amen. Ine yallo ba. Ye yallo. Injibara lai? Injibara lai. Hallelujah. Kibir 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 kibir. እንዳንተ ያለ ከቶም የለምና በሰማይ በምድር እና ላይ የሆመላ ወዛል ዛሬ ምስጋና ወዛል ነገ ምስጋና ወዛል ዛሬ ምስጋና ወዛል እንዳንተ ያለ ከቶም የለምና
በሰማይ በመደር እኔ ላይ እመና ይዛን ዛሬ ምስጋና ይዛን ይዛን ሃሌሉያ። ከእንጅባር የመጣ ሰዎች አላችሁ? እስኪ ከእንጅባር ቆሙ። እስኪ ከእንጅባር ከእንጅባር Lashata kurrazine teke mama sapla kurrazine teke papa sapla kurrazine teke e lashata kurrazine teke mama sapla kurrazine teke papa sapla kurrazine teke e lasha papa sapla kurrazine teke mama sapla oyne mel enjibar kezi ruk nande kezi 45 ብር 50 ብር ትራንስፖርት ነው በትራንስፖርት አሁንም ያመጣው ከእንጅባር ነው በይልም እኔ በአጠገቢ ቆሜ አይተኛል። የአያቴ ስም እንየው ይባላል። አያቴ እንየው ከበር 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 ለጌታ ከሰማዩ በታች እንዳለው ደመና ለክብር ለስና ያለው ምስጋና ሐዘን ያጠላበት የልቤ ደጃፉ ክብርህን ያየው ለካዲስ ነው ምዕራፉ ይቸኩላል ለምስጋና መሸርጋ ከሰማዩ በታች እንዳለው ደመና እንዳለው ደመና ለክብር ለስና ይዣለው ምስጋና ይዣለው ምስጋና ሐዘን ያጠላበት የልብ ደጃፎ የልብ ደጃፎ ክብርህን ያየው ለካዲስ ነው ምዕራፉ አዲስ ምዕራፉ በሰሚለኝ የሚለ በሰሚለኝ ሰከብረለኝ የነማደሳ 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 ሰከብረለኝ ሃሌሉያ። ወገብ ያማል? አዎ ወገብ ያማል። አዎ ኩላሊት ያማል? አዎ ኩላሊት ያማል። አዎ መቻታ ኮረጀነት ከማማ ሳፕላ ኮረጀ ፓሳፕላ ኮረጀነት ልክ ለሱ ሳውራ እንደነበርኩ ማነው አንተ ራስ ተኝተ ማነው የሆነ ወደ አንተ በዚህ ወጥቶ ሲታነሳ ነበር እንቢ ብሎ ነው ያደርከው? አዎ አሁን እግዚአብሔር እንዲብሎኛ ነው ይሄንን ካንተ ወጥ እኔ አስቻለሁ። አሜን። ታሪክን እቀይራለሁ። አሜን። ነገ ሁሉ መልካም ይሆናል። አሜን። ላሻታ እስቲ እንዲበል ዛሬ በዚህ ዛሬ ለአራቱም ቤተሰቦች ይበል ለአራቱም ቤተሰቦች ስንት ናችሁ ቤተሰቦች? አራት ለአራታችሁ መልካም ይሆናል። አሜን። ታሪክ ይቀየራል። አሜን። ደስታ ሙሉ ይሆናል። አሜን። አንተ እዚህ ከሶት ታውቃላችሁ? ታውቃላችሁ? አዎ። አንተ መጣችሁ? አንተ ከማን ጋር ነው መጣህ? እንደ አይደለም። አንተ ከማን ጋር መጣህ? እኔ ሌላ ጓደኞች አሉኝ። ጓደኞች? እናደራ። ማጀና ተካረው ዘነ ተከማ ማስተፍላ ኮራዘነ እርግጠኛ ሆኜ እናገራለሁ ላንተ ብቻ አይደለም በዚህ ጉባኤ ውስጥ ላምሮት ላምሮት ናይ ፈለብለሽ ከበር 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 አዱላለ ሆኜ በምስጋና አፌን ከፍታለሁ በምስጋና ጌታ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ጨብጨባ አዱላለኝ በምስጋና አብን ከባለ በምስጋና እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና ጌታ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷል። ሃሌሉያ። ሌላ ኮረጀነት ትታውቃላችሁ አይደለም? ትታውቃላችሁ? የወንድሜ ሚስት ነች። የወንድሜ ሚስት? አዎ። የማያዱኛ ያዱኛ። ክብር ክብር ክብር። ሰሰተኝኔ ያኛ ወራት አንተን ሳላውቅ የሮጥኩት ፍቅር ነለክ ማርሜላ ምን ሊወጣልኝ ካንተ ያላንተ ያላንተ ለኔ ማል ሆነኝ ጌታ ሆይ ፍቅር ልትነካ ፍቅር ሄዶ ነው ያፈ የማትለወጥ አንተ ብቻ ያላንተ ለኔ ማል ሆነኝ ጌታ ሆይ ፍቅር ልትነካ ፍቅር ሄዶ ነው ያፈ
አንተ ስራ ምንድን ነው? ናዙር እዚህ ጋር ልብስ ፌት ምሰራው? አዎ ልብስ ፌት ነው ምሰራው። ዛሬ ቃሉ እንዲህ ያለ ነበር ልጄ ሆይ ውጣ ያለ ነበር። አሜን። አንተ ዛሊንገደ እሺ ብትለኝ ማን ነው? ልክ ጌታ መንፈስ እጅ እንደዚህ ይዞ ማን ነው? ልጄ ሙልጌታ። አሜን። ማን ነው ስሜ? ሙልጌታ። ሙልጌታ እኔ ካንተ ጋር ይሆናለሁ። አሜን። ታሪክ እኔ ቀይራለሁ። አሜን። የጥላውን ቤት መርገም ሰብሬያለሁ። አሜን። ጥላውን ጥላውን አባቴ ነው መርገም ሰብሬያለሁ። አሜን። ጨለማ አንተን አያገኘም። ልጄ እኔ ምልሽ ከዛሬ ጀምሮ ያያለው ቤት መርገም ተሰበረ። አያለው አያለው አባቴ ነው አባትሽ ነው መርገም ተሰበረ። አሜን። ልጅሽ ዮሴፍ ሃሌሉያ ዮሴፍ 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 ያላለ ዮሴፍ ናሲ ተለበልሲ ሄለታ ጭብጨባ ሰው ለጌታ በመናቶ ሰለተ በመዛለ ግንየ ያንን መና ተለየች ተከተልኩ ሁሉን ትቼ መሻሮኑ ተገለዳ ያገኘው መደበያ ስለምለክ ታመምያ ጌታን ብዬ መጥቻለሁ የሜናቶ ሃሌሉያ። ዛሬ እንግዲህ መጸለይ ጀመርኩ ከደረጀ ስሚ ደረጀ ነው ደረጀ ማርሶ ያሷለ ደረጀ ማርሶ አለ በስም ደረጀ ለያ ደረጃ ደረጀ ማርሶ አንተም ደረጀ ነህ ኑ ደረጃዎች እዚህ ጋር ደረጀ ነው እዚህ ጋር እዚህ ቆሙላችሁ ደረጀ ማርሶ ሁሉ ደረጃዎች ሁላችሁ እዚህ ነው ደረጀ ሌላ አለ ና ዮሴፍ እስቲ አመና ቱሉማ አይጦሶ ከሰመን ሰው ይነሳል። ልጆች ይነሳሉ። ታላቅ ሰዎች ይነሳሉ። ሁሉ ይነሳል። ጸጋ በጥፍ ያገኘ ነገር ያድስ ይሆን። አሜን። ናስቲ ኤል እኔ በለሲ እኔ ከዚህ በኋላ ከዚህ በኋላ ቾክ ይጂ አልሞትም። ቾክ ይጂ አልሞትም። ስራ ምን ነመረ? መምህር መምህር። አዎ አንተ ከዛሬ ጀምሮ የወንጌል ሰባኪ ነህ። አሜን። ታገለግላለህ። አሜን። እድሜ ሁሉ ተቀየረ። አሜን። የእግዚአብሔር ሰው እንጀባሪ በሚከፈተው ቸርች ላይ እሱ ነው ሆኖልህ በቃ። አሜን። ና ቆይ ልጅ ይቀባል። ዛይት ዛጆ ቆይ ልጅ ይቀባል። በጌታ በኢየሱስ ከዚህ ቀን ጀምሮ የጌታ ክንድ በዚህ ላይ ባህል ይብረት። እድሜ ሁሉ ይባረክ። አይምሮ ይከፈተ። ለብዙዎች ማለፈ ያድርገ። ሆኖልህ ባህል ዛሬ ቀብቻል። ከዚህ በኋላ ታሪክ ተቀየረ። እድሜ ሁሉ የክብር ይሁን። አጸናውላችሁ።